አሸባሪዎቹ ትህነግና ኦነግሸኔ ኢትዮጵያን ለማፍረስ በቅንጅት እየፈፀሙት በሚገኙት ጥቃት በርካቶች ተጎጂ ሆነዋል። ከመቀየ ቤታቸው በሸኔ ተፈናቅለው በመጠለያ ጣቢያም በትህነግ ሌላ መፈናቀል የደረሰባቸው ወገኖች ይገኛሉ። ያያው ስፋውን ተጨማሪ ያለው የኢትዮጵያን ታሪካዊ ጠላቶች ዓላማ ለማሳካት ቅንጅት ፈጥረው ሀገሪቱን ለማፍረስ እየሰሩ የሚገኙት አሸባሪዎች ትህነግና ሸኔ ባልታጠቁ ንጹሃን ላይ ባደረሱት ግድያ፣ ዘረፋና ማፈናቀል የተጎዱ በርካቶች ናቸው። የራሳቸውን ሀገር የሚወጉት አሸባሪዎቹ በወገናቸው ላይ የሚያደርሱትን መከራ ለማብዛትም አብረው ለመስራት ስለመስማማታቸው ነግረውናል። የምታደምጧቸው በምስራቅ ወለጋ ዞን ሲቡ ስሬ ወረዳ በአሸባሪው ሸኔ ተሞት ተርፈው አሁንም በስጋት ላይ የሚገኙ ንጹሃን ናቸው። ወራችን ነው ወተናናቅም እንደፈለገ ልጅም ከብትም ሁሉም እንዳለ ከቤት ታግቶ ተዘግቶ ነው ያለው። የተንጫጫ ነው ያለው። መንገድ የለንም፣ ገበያ የለንም። የወረዳውም አካል በቃ እዛው ጠና ስላደረሰ ሰላም ነው እያለ አፈና ደረሰብን። የቀበሌውም ደግሞ ስናመለክት እየተያዝን መታሰር ሆነ። እስካሁን ድረስ 20 ዓመት ሰው ተገሏል። ሬሳ አላነሳንም። ከቀበሌ ቀበሌ አይደለም ከጎጥ ጎጥ መረጃ አተናል። ቤት ተዘግተና ያለ ነው። ከብቱም ፍየሉም ሰውም አዝመራም እየተመነጠረ ሰው እየተገደለ ያለበት ወቅት ነው። አሁን ምን ይብቃን እያልን ስንጮህ ተላይ ተቀባያታል። እኛ አሁን ጫናና በጣም በደል ደረሰብን። በርንበት ነው የምንቀረው። ያለውን የሞቱትን ሰዎች ሬሳ ማግኘት አናውቅም። ስለዚህ እንዲህ የመንግስት ያለ እያለ እኚህ እናትም አሸባሪው ሸኔ በምዕራብ ወለጋ ዞን ንጹሐንን በማንነታቸው ሲገድል ከሞት ተርፈው ወደ አማራ ክልል መርሳ መጠለያ ጣቢያ የመጡ ናቸው። ኦነግ ሸኔ ሶስት ቡድን ሆኖ የተሰማራብን አንደኛው ንብረት የሚነዲያ፣ አንደኛው ናፍጣ ይዞ ቤትን የሚለኩስ፣ ሶስተኛው ቡድን ሰው የመግደል ሰብስቦ ሰውን የመግደል ሆኖ ነው የተሰማሩብን። በሆነ በሞባይል በትልቁ ሞባይል ይሄ አባቴ ነው፣ ይሄ እናቴ ነው፣ ይሄ እናቴ ናት፣ ይቺ ልጄ ናት፣ በአጼ ምኒልክ ጊዜ የሞቱን ናቸው። የገደለው አማራ ነው እና ስለዚህ የሞት ግዴታ አለባቸው ዛሬ አለ። የገደለውን ገሎ ሬሳም እዛው አደረ። እኛም በረሃ አደርን። ከብትንም እነሱ ነዱ። ያቃጠሉትን አቃጠሉ ነዱ። 18ቱን ሰው ከአንድ ጎዱ ተቀበረ። የሰው እጅን ጠብቀው በሚኖሩበት መርሳ መጠለያ ጣቢያም አሸባሪው ትህነግ በማፈናቀል በበደል ላይ በደል ፈጽሞባቸዋል። እዛ ተቀመጠን እያለን እንግዲህ የዛ ቁሰ ሳይድን መጡ ተባለ። ከዛ ተፈናቀል እንዲሞ ከው ደስ ይገባል። እኚህ ሁለት አሸባሪዎች አገር አለን ወገን ጋር ነን ብለው የተቀመጡ ንጹሐንን እረፍት በመንሳት ወላጅ ተልጁ ተለይቶ እንዲኖር አድርገዋል። ልጅ የራሱ አንዲቱ ተነጥላ ባሶሳናት ያለችው የልጆች አባት እንትና ባቦ ወረዴ በሚባለው ነው ያለው። ብዙ ነገር አለ። ወንድምዋ ከሞቱት በላይ መቼም ሩሃችን አልወጣ ካሉት በታች ሆነና ያለ ነው ወንድምዋ። አሸባሪዎቹ ትህነግና ሸኔ እየተናበቡ የሚፈጽሙትን ግፍ ለአንዴና ለመጨረሻ ጊዜ አስወግዶ ሰላምና አብሮነትን ለማንገስ ኢትዮጵያውያን ዛሬም ትግላቸውን ቀጥለዋል።